ሰላም እንደምናደራችሁ ደናደራችሁ ወይ ሁሉ ሰላም ነው ወይ ለማታቁኝ ሰዎች ቨርሳቬል መላኩ እባላለሁ የዘመን ትራቨል ኤጀንት ባለቤት ነኝ እንዴት ናችሁ እንግዲህ ዛሬ በማለዳ እንደምመጣ ቀጠሮ ነበረን በቀጠሮ ሰዓት ተገኝቻለሁ ማለት ነው ዛሬ ምናወራው ዛሬ ዲስከስ ምናደርገው ደግሞ ስለ እናቶች ነው እኛ እናቶች እንግዲህ በቤት እንዴት ነን ልጆቻችን እንዴት ነው እናሳድገው በምን አይነት ሁኔታ ነው ቤታችን የምንመራው ልጆቻችን ጋር ያለን አታችመንት ሁኔታዎቻችንስ እንዴት ናቸው የሚሉትን በጣም የምንወዳት የምናከብራት እህታችን ሽዘን ነርስ በሙያዋ ነርስ ነች እሷን አሁን አቀርብላችኋለሁኝ ወደ እሷ ወስዳችኋለሁ ማለት ነው የእህታችን ስም ደግሞ ወይዘሮ ሳራ ዘመኑ ይባላል የዩቲዩብ ቻናልም ባለቤት ነች እየመጣች በዩቲዩብም ታስተምረናለች እስኪ ወደ እሷ ልውሰዳችሁና ከእሷ ጋር የሚኖረን ዲስከሽን ሁላችንም አብረን ዲስከስ እናደርጋለን ማለት ነው ነገር ግን ለወዳጅ ለጓደኛ ለዘመድ ሼር ብታረጉት እነሱም ሊጠቀሙበትና ሊማሩበት ይችላሉ ብዬ አስባለሁ አሁን ወደ እህታችን ወስዳችኋለሁ ሰላም እንኳን ሰላም እንኳን ደህና መጣሽ ሳራ እንኳን ደህና ቆየሽኝ ቨርሳቬል እንዴት ነሽ ደህና ነሽ ወይ እግዚአብሔር ይመስገን ደህና ነኝ አንቺ እንዴት ነሽ እግዚአብሔር ይመስገን እግዚአብሔር ይመስገን ሁሉ መልካም ነው መልካም ነው አሜን ኦኬ በጣም በጣም እግዚአብሔር ይስጥልን ቴንክ ዩ ሶ ማች እንግዳ የሆነሽ ወደዚህ ቻናል ስለመጣሽ ከልብ ከልብ አመሰግናለሁ በተመልካቾች ፊት እንዲሁም በራሴም ስም እጅግ በጣም አመሰግናለሁ እስኪ መጀመሪያ ስለ ራስሽ ትንሽ አንዳንድ ነገሮችን ትነግሪኝ ደስ ይለኛል ስለጋበሽኝ በጣም አመሰግናለሁ በጣም ፕሮግራምሽን በጣም ነው የምወደው አንቺም ሁሉ ጊዜ እየመጣሽ ጥሩ መረጃዎች በጣም በጣም ይጠቅም ለማህበረሰባችን ይያሽ ትመጫለሽ መረጃ ትልቅ ነገር ነው በጣም ነው የምናመሰግነው እኔም አንደኛዋ ተጠቃሚ ነኝ እና ሳላመሰግንሽ አላልፍም ወደ እኔ ስመጣ ስሜ ሳራ ነው ምኖረው በቨርጂኒያ ሜሪላንድ ነው ባለትዳር እና የሁለት ልጆች እናት ነኝ በሙያዬ ደግሞ ሬጅስተር ነርስ ነኝ። በጣም ደስ ይላል። ኦኬ እንግዲህ ይህን ያህል ስለ አንቺ ካልሽን እንግዲህ እኔ አንቺን ያገኘሁሽ በሶሻል ሚዲያ ላይ ነው። በዛ ነው ኮንታክት አድርጋሽኝ እንግዳ ያደረግሽ ማለት ነው። እና ያየሁት ነገር ምንድን ነው? እናት ለእናት ምንድን ነው? እናት ለእናት የሚለው ነገር ራሱ እንዴት መጣልሽ? ምን ማለት ነው? ወይስ ምንድን ነው? እናት ለእናት የዩቱብ ቻናል ነው። ከተጀመረ በጣም ቅርብ ቀን ነው አንድ 5 ወር 4 ወር ተኩል አካባቢ ነው ያው እንደስሙ የእናት ለእናት የምንነጋገርበት ነው አንድ እናት ኤክስፒሪየንስ በምዕራባዊ ዓለም በአሜሪካ በአውሮፓ ልጆቻችንን ወልደን ስናሳድግ ወይም እዚህ ይዘናቸው በልጅነታቸው መጥተን ስናሳድግ የምንለዋወጥበት ዩቲዩብ ቻናል ነው መድረክ ነው እና እንዴት አድርገን እንደምናሳድግ እንድንነጋገር ነው ያው ከሌላ ሀገር ስንመጣ ሌላ ባህል አለን ቫልዩ ይዘን ነው የምንመጣው እና እዚህ ደግሞ የተለየ ቫልዩ አለ ሌላ ባህል አለ እና እሱን አስታርቀን ልጆቻችንን እንዴት ራሳቸውን የሚያውቁ በራሳቸው የሚተማመኑ በሌላው ሀገር ደግሞ ሲኖሩ የተሳካ በትምህርታቸውም በስነ ልቦናቸውም የተሳካ ውጤት ኖሯቸው እንድናሳድግ የምንችልበት የምንነጋገርበት መድረክ ነው። በጣም ደስ ይላል። እሺ እናት ለእናት ለመጀመር ምን አነሳሳሽ? ከምን ተነስተሽ ይሄንን ቻናል ጀመርሽ? እናት ለእናትን ያስጀመረኝ በስራዬ ከቅርብ ጊዜ ወዲህ በተለይ ከእናቶች ከኢትዮጵያ እናቶች ጋር የሚያገናኘኝ ስራ አጋጣሚ ነበርና እዛ ላይ በማህበረሰቡም ጋር በመንከናኝ በማወራበት ሰዓት ልጆች በማሳደግ እዚህ ሀገር ውስጥ ማለት ውጪ ወተን በመናሳድግበት ሰዓት ብዙ ስትራገል እንዳለ ችግር እንዳለ እንወያያለን ከልጆችና ወላጆች መራራቅ ኮሙኒኬሽን አለመኖር በዛ የተነሳ ልጆች እንደዚህ ተበላሹ እንዲሆኑ እየተባለ የሚወራ ነገር ሰማለሁ ካጋጠሙኝ እናቶችም ከ አብሬን ከመውላቸው ሰዎችም እና ለምን እንደዚህ ይሆናል ልጆቹ ሊበላሹ አይገባም እያልኩ ይቆጨኛል ምክንያቱም እኛ ከቫልዩ የሚያረግ ልጆችን ቤተሰብን ቫልዩ ከመያረግ ቤተሰብ ነው የመጣን ቫልዩ ኖሮን ባህል ኖሮን ነው የመጣነውና
ዋናው ችግሩ ከዚህ ሀገር ማስታረቁ ነው እና ከልጆቹ ጋር ጥሩ ኮሙኒኬት ማድረግ ነው እና ይቻላል ሚለውን በማሰብ እሱን ማድረግ እንችላለን መነጋገር የሚለውን ከራሴም ኤክስፒሪየንስ ለማካፈል ነው የከፈትኩት ይህንን ዩቱብ ቻናል። ደስ ይላል በጣም። ያ ሁለት ልጆች አሉሽ አይደል? እንግዲህ ሁለት ልጆች አሉሽ፣ ልጆች አሁን አድገው ትልልቅ ሆነዋል እና ለእኛ አሁን የምትመክሪበት ጊዜ ነው ማለት ነው እና በጣም እናመሰግናለን። ማለት ይሄ በጣም ብዙ እናቶችን፣ ብዙ አባቶችን፣ ብዙ ወጣቶችንም ኢንካሬጅ እንደሚያደርጋቸው አስባለሁ። ምክንያቱም የእኛን ሶሻል ሚዲያ ትንሽ አጠቃቀማችን ብዙ መልካም ነገሮችን መማር ስንችል በሶሻል ሚዲያ፣ ግን ትክክል ያልሆኑ ነገሮችን በብዛት እናያለን እና እንዳንቺ አይነት እናቶች ሞር እንዲበዙ በፕሮፌሽናቸው እንዲመጡ አንቺ ጥሩ ምሳሌ እንደምትሆኚ አስባለሁ። እንዳንቺ አይነት አሁን ያብዛልን በደንብ ከቤታቸው አሳድገው ቁም ነገር ላይ ያደረሱ ወላጆችን እንዳንቺ ያሉትን ብዙ ዩቲዩብ እንዲከፍቱ እነሱን በዚሁ አጋጣሚ ኢንካሬጅ እናደርጋለን። እንደገና ደግሞ አንቺ የምትሰሪያቸውን ሰዎች እየገቡ ቢያዩ ደግሞ ብዙዎቻችን ከአንቺ እንደምንማር አስባለሁ። እስኪ አንድ ከሰራሹ ቪዲዮ ውስጥ ማለት ነው የቃላት ምርጫችን በልጆቻችን ላይ የሚያመጣው ነገር እንዳለ አንድ ቪዲዮ ሰርተሻል እና እስኪ ስለሱ ዲስከስ እናድርግ። ምንድን ነው የእኛ ቃላት ምርጫ ለልጆቻችን የሚያመጣው ኢምፓክት ምንድን ነው? ይህንን በደንብ ዲስከስ ብናደርግ ደስ ይለኛል። እሺ፣ ቴንክ ዩ። እና ያው ልክ ነሽ፣ የቃላት ምርጫችን የሚል በቅርብ አውጥቻለሁ እና የቃላት ምርጫ በጣም ቃል በጣም ኃይል አለው። በተለይ በተለይ ልጆች ላይ የሚያሳድረው ከባድ ተጽዕኖ አለ። ከኛ ጋር ያለውንም ኮሚኒኬሽናችንን ግንኙነታችንን የሚያዳብረውም የሚያርቀውም እሱ ነው ብዬ አምናለሁ። ከልጅነታቸው ጀምሮ በአስበነውም ሆነ ሳናስበው የምናደርገው ቃላቶች ልጆቹ ላይ ተጽዕኖ ስላለው እሱን እንድንመርጥ አስበን በአወቀ በተገነዘበ መንገድ አይምሯችንን ሁል ጊዜ እያሰብን እንድናደርገው ለማሳሰብ ነው እና ጥሩንም መጥፎንም መምረጥ እንዳለብን የዛ ቪዲዮ ላይ የተናገርኩት። ለምሳሌ ከሰጠሁት ኤግዛምፕል ልጆችን ስናበረታታ ጥሩ ነው ከማለት ልጄን ሁል ጊዜ ጎበዝ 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 ከማለት የተለያየ ነገሮች እያነሳን ጎበዝ ያልንበት ምክንያት ለምሳሌ ከሰው ጋር ሼር አድርጎ ከሆነ ያንን ልጅ ሲያደርግ ደስ ካለን በጣም ጎበዝ የኔ ልጅ ብቻ ብለን ከምንተወው ጎበዝ አንተ እኮ ደግ ስለሆንክ ነው እንደዚህ የምታሳልፈው፣ ደግነትን ስንከት ልጁ ራሱን እንደ ደግ ያያል እና ወደፊት እኔ ደግ ነኝ የሚለው ያድርበታል። አድጎ ወደፊት አንተ ክፉ ነህ እንኳን ቢባል ያደግነቱን ይዞ ነው የሚሄደው ያ ልጅ እና እሱን ለማንጸባረቅ ነው የሚያደርገው እና የተነገረን ነገር ውስጣችን ውስጥ እንደሚቀር ስለዚህ ከልጅነታችን እንደሱ ማድረግ እንዳለብን። ለምሳሌ አጥፍቶ ደግሞ ከሆነ የኔጌቲቭ አንተ ሰነፍ፣ አንተ ባለጌ ነህ፣ አንተ እንዲህ ነን ብለን ጠቅለን ከምናደርግ የተጠፋው ነገር ላይ ለምሳሌ ይሄ እንዲህ ማድረግ እኮ ስንፍና ነው ነገሩን ነው ይሄ ስንፍና ነው ብለን ነገሩ ላይ ስናተኩር ልጁ ራሱ ላይ ኢንተርናላይዝ አድርጎ ራሴ ሰነፍ ነኝ ብሎ እንዳይኖር በቃ ይሄ አሁን ራሳቸው ላይ የሚያስቡትን ኮንፊደንሳቸውን ስለ ራሳቸው ያላቸውን አስተያየት ለመገንባት በጥሩም በመጥፎም ጥሩ ቃላቶች እየመረጥን ዲሲፕሊን ስናደርግም ስናበረታታም እና ዋናው እንድናስብ የተገነዘበ ያወቀ የነቃ አይነት እናቶች ሆነን ልጆቻችንን እንድናሳድግ ነው ዋናው። ዝም ብሎ በዘልማድ ብቻ እንዳናደርግ ይሄ አሁን ቃላት አመራረጥ ላይ አሰብን ማለት ነው። የምናገረው ልጄ ላይ የሚያመጣው ነገር ስላለ እሱን ከምናገር ያጠፋው ነገር ላይ እዛ ላይ እንዳትኩር ሳሞጋግሰውም ዝም ብዬ በጥቅሉ ከማደርግ እንዲህ ያለ ተለያዩ ነገሮችን ቃላቶች ላይ በጣም መጠንቀቅ እንዳለብን ነው ያ ቪዲዮ የሚያሳየው። በጣም በጣም ልክ ነሽ። አሁን በምትዩ ነገር በንግግር ላይ ብዙ የምንናገራቸው ነገሮች ማለት ነው ልጆቻችን ላይ የሚያመጣው ተጽዕኖ እጅግ በጣም ከፍተኛ ነው። አሁን ለምሳሌ ልጆችን ቤት ውስጥ ማወዳደር አሁን አንደኛው ልጅ አንተ በጣም ጎበዝ ነህ፣ ሌላው ልጅ ደግሞ ምን ታውቃለህ አንተ ስትይ ልጆቻችን ስናወዳደር ከአንደበታችን የሚወጣው ነገር አንዱን እንዲያብብ እያደረግ ነው አንዱን ግን ደግሞ እንዲቀጭጭ እያደረግ ነው። በውስጡ ጥላቻ እየዘራ እንዲሄድ እናደርገዋለን ማለት ነው። እና ምንናገራቸው ነገሮች
በጣም ማተር ያደርጋሉ ያልሹ ነገር በጣም ትክክል ነው። ኢቭን የእግዚአብሔር ቃል ራሱ ምንድን ነው የሚናገረው? አንደበት እሳት ነው ይላል። እና የምንናገረው ነገር በጣም ብዙ ነገሮችን እንደሚያጠፋ ማሰብ መቻል አለብን። እና ልጆቻችንን መልካም አረግሽ ልጄ፣ ጎበዝ ልጄ፣ ልክ እንዳልሹ ባረጉት ነገር ላይ ማለት በትዕቢትም እንዳይወሰድ ማለት ነው። አንዳንድ ጊዜ በጣም ጉብዝናችንን ስናየው ምናምን ወደ ትዕቢት እንሄዳለን። እኛ ብቻ ያለን ይመስላል አይደል? ልጆቻችንን እኮ እኛንን አሁን እንዳልሹ ጋይድ የምናረጋቸው እና ከዛም ነገር ደግሞ አይተን አፕሪሼት ማድረግ በሚገባን ማድረግ አሁን አንቺ ባልሽ ወይ ደግሞ ልጆቻችንን ኢንከሬጅ ማድረግ እንጂ ልጆችን ዲስከሬጅ ማድረግ በቃ እየተጨመቁ እየቀጨጩ ውስጣቸው እያለቀ መልካም ነገር ማድረግ ሲችሉ እንዳያረጉ እያደረግናቸው እንሄዳለን። እና በጣም ቪዲዮውን አይቼዋለሁ፣ በጣም ደስ የሚል ነገር ነው እዛ ላይ ያስተማርሽው። ለእናንተም ለተመልካቾቼ በጣም ኢንከሬጅ ያደረጋችኋለሁ። በጣም መልካም ነገር ነው የምታስተምረን። ከእሷ እኔም በጣም ብዙ ነገር እየተማርኩ ነው ያለሁት እና በጣም ጥሩ እንደሆነ እያየሁ ነው። በርቺ እህታችን። እሺ፣ ሌላ ደግሞ በዚህ ተጨማሪ ደግሞ ሌላ ያየሁት ምንድን ነው፣ የልጆቻችንን አስተማሪዎች እናውቃቸዋለን ወይ እነሱስ እኛን ያውቁናል ወይ የሚል ደግሞ አንድ የሰራሽ ቪዲዮ አለ። ይሄ በጣም ኢንተረስቲንግ እና በጣም ሰፊ ቶፒክ ነው። በአንድ በኩል ላይ የምንለው ነው። ሞር ይሄን ዲስከስ ብናደርግ ደግሞ ደስ ይለኛል። ትክክል። የወላጆች አስተማሪዎቹን ብዙ ጊዜ እኛ እንድናውቃቸው ብቻ እናተኩራለን። እነሱስ እኛን ያውቁናል ወይ ብዬ ከራሴም ልምድ ተነስቼ ነው ይህንን እንትን የተሰራሁት። እና አዎ፣ ልጆች አስተማሪዎች ያያሉ ወላጆችን። እንዴት ነው ኢንቮልቭመንታችን? እንዴት ነው ከልጆቻችን ቤት ውስጥ በስነ ስርዓት የሚከታተላቸው አለ ወይ? ስለ ትምህርቱ ግድ የሚለው ወላጅ ከነሱ ጀርባ አለ ወይ ብለው ያያሉ። እና እሱን እኛ ፊታችንን ማስመታት አለብን ይባላል አይደል? እኛ ማሳየት አለብን። ከዚህ ልጅ ጀርባ ጠንካራ ወላጅ አለ፣ ግድ የሚለው ለልጁ በትምህርቱ እንዲሳካለት የሚፈልግ በስነ ስርዓቱም የሚጠብቀው ወላጅ አለ ከጀርባው ብለው እንዲያውቁ ማሳየት አለብን። እነዚህ አስተማሪ አስተማሪ ነው። ዞሮ ዞሮ የራሱ ህይወት አለው፣ የራሱ ውጣ ውረድ አለው። አስተምሮ ልጆቹን አይቶ ነው የሚሄደው። እና ኩክ ጥሩ የሆነ ማድረግ ነው የሚፈልግ። ልጁ ሲያበላሽ በቃ አጠፋ ብለው ያጠፋውን ነገር አጋነውም ሊያደርጉ ይችላሉ፣ ወላጅ ከጀርባው ካላዩ። ካዩ ግን እንዴት ልጁ ምነካ ወላጅ እንዲህ እንዳለ ያስባሉ። እና ለልጁ መጀመሪያውኑ እኛ አድቮኬት መሆን አለብን። ለልጁ መሟገት ነው መሰለኝ፣ ሄደን ማሳየት አለብን ወላጅ እንዳለ። እና እሱን በምናደርግበት ሰዓት ለልጆቻችን በጣም በጣም አስፈላጊ ነው። እኛ እየሄድን ከወላጆች ከአስተማሪዎች ጋር ስናወራ ልጆቹ ሲያዩ ራሱ በጣም ነው ደስ የሚላቸው። እኔ በልጆቼ አይቼዋለሁ። ትምህርት ቤት ሄጄ ከአስተማሪ ጋር ሳወራ፣ ቮለንቲር ሳደርግ፣ እንደዚህ ፊልድ ትሪፕ ሲሄዱ በጣም በቃ ደስ ነው የሚላቸው። እናቴች ናት መጣች እንዲያርገን። ስለ ጓደኞቻቸው ያወራሉ፣ ስለ አስተማሪዎቻቸው ያወራሉ። እና ለልጆቹም ኮንፊደንስ በጣም አስፈላጊ ነው፣ በጣም ይጠቅማል። እና የእኛ ኢንቮልቭመንት አስተማሪዎቹን ማወቅ ብቻ እኛን እንዲያውቁን ማሳወቅ አለብን። እና በጣም ትንሽ ነገር ነው፣ ሄዶ ማውራት ነው። ብዙ የሚያስፈራም ነገር የለውም። እኛ ዋናው ከሌላ ሀገር መተን ስንኖር እንፈራለን፣ ሄደን ሌላም ባህል ነው። አስተማሪዎችም ግን ትንሽ ሄዶ ፊትን ማስመታት ነው። ልጄ እንዴት ነው ማየት ነው የፈለግኩት፣ ግድ እንደሚለን ማወቅ ብቻ ነው። ቮለንተሪ ማድረግ ቀላል ነው፣ ሄዶ ትንንሽ ስራዎች መስራት ነው። እና በጣም አበሻ ወላጆች እናቶችን በጣም ነው ኢንከሬጅ የማደርገው የሄዱ ልጆቻቸው ትምህርት ቤት ውስጥ ኢንቮልቭ እንዲያደርጉ። አይ አግሪ ዊዝ ዩ። በጣም ትክክል ነሽ፣ በጣም ትክክል ነሽ። እኔ ባይ ዘ ዌይ የቲቺንግ ክላስ ወስጃል፣ ማለት አስተማሪ ነበርኩ የሆነ ጊዜ ላይ ማለት ነው። እና በተለይ የልጆች ነገር ላይ እንደገና ያው ቢዝነስ ነገር እንደሞ መስራት ምናምንም በጣም ልቤ ውስጥም የነበረ ሁኔታ ስላለ ልጆቼን ሳሳድግም ዴኬር ከፍቼ ነበረ። እና እዚህ ሀገር እኛ በምንኖርበት አካባቢ ላይ ዴኬር ስትከፍቺ በተወሰነ ጊዜ በሳምንት ውስጥ መውሰድ የሚገቡሽ ክላሶች አሉ። እየሄድሽ እነዛን ክላሶች ትወስጃለሽ፣ ልጆቹ እንዴት እንደምታስተምሪ እና በቃ ሳይኮሎጂካሊ ልጆቹ ራሱ እንዴት አይምሯቸው ውስጥ ያለው ነገር ከእድገታቸው የተነሳ እና ስለአመጋገባቸው ቤት
እና አሁን የምትያቸው ነገሮች ለኔ በጣም የሚገቡ ይለምድነው it's like አንደኛ የራሴ ልጆች አሉ ሁለተኛ ነገር ክላሶችም ይወሰድኳቸው ክላሶች አሉ አስተማሪም ነበርኩ ልጆች ነበር ማስተምረውና የእናት ነገር ሲወራ ወይም ደግሞ እናትነት የሚለው ነገር ውስጥ ስንገባ ሁሉ ግዜ ማለት ነው ወደዛ የሆነ ልቤ ሳብ ብሎ የሚሄድበት ነገር አለ እና እኔ ራሴ from my experience ልጆቼን ሳሳድግ ማለት ነው በጣም በጣም ትምህርት ቤት ውስጥ ኢንቮልቭ አደርጋለሁ በምችለው አቅም ሁሉ ምሳ ሰዓት ላይ ሄዳለሁ ፒዛ ሰራላችሁና ምሳ ይዤላችሁ ሄዳለሁና በቃ ደስ ብሏችሁ ይጠብቁኛል ትምህርት ቤት ሲሄድና በሙሉ የነሱ ክላስ ተማሪዎች ያውቃሉ አስተማሪዎቹ ዳይሬክተሮቹ ሁሉም ነው የሚያውቁ ለልጆቼ ምሳ ይዤላችሁ መኮሮኒ ትኩስ ነገር በቃ ዛሬ ልስራላችሁ ላለሁ ይዤላችሁ ሄዳለሁ አቀብላችኋለሁ እንደገና እንዳልሽው ፊልድ ትሪፕ ሲወጡ ወደ ዲሲ ሲሄዱ ዲሲ አብሬ ሄዳለሁ የሚያዋቸውን ነገሮች አብሬ አይቼ እመጣለሁና የተለያዩ ልጆቻችን ኢንቮልቭ በሚያደርጉበት ቦታ ሁሉ እኛ ማረግ አለብን እና በተለይ ህፃናት በነበሩ ሰዓት ደግሞ ምን አደርግ ነበር ትምህርት ቤት እየሄድኩኝ ተረት አስተማሪዎቹ እዚህ ሀገር ቮለንቲየር እንፈልጋለን ብለው ደብዳቤ ይልካሉ ስለዚህ በዛ ሰዓት ሄደን ኢንቮልቭ ማረግ አለብን ልጆቹ ራሱ በጣም ደስተኞች ናቸው ኢትስ ኖት ኦንሊ አስ ቤት ውስጥ ዘመድ ካለ ለምሳሌ በህክምና ሙያ ያለ ሰው ካለ ቤት ውስጥ ኢንጂነሮች ካሉ ቤት ውስጥ ሌሎች መምህራኖች ካሉ ቤት ውስጥ አባትም እናትም ከነሱ ሙጭ ሌላ ፋሚሊ ራሱ ሄዶ እነሱ ቀን ይሰጣሉ አሁን ለምሳሌ ፍራይዴ ህክ በህክምና ሙያ ውስጥ ያለ ቤተሰብ ካለ መጥቶ ለልጆቻችን ያስተምር ብለው ይላሉ ኦኬ እኔ አሁን እህቴ ሄዳ ለኔ ልጆች ላሉበት ክላስ ሄዳ ታነብ ነበር ሄዳ ተረታውርታላቸው ማለት በተሰጣቸው መጽሐፍ ይዘው ሄደው ያነባሉ ልጆቹን ኢንካሬጅ ያደርጓቸዋልና በጣም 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 ይሄ አሁን ምናነሳው ቶፒክ ቀላል ቶፒክ እንዳይመስላችሁ በልጆቻችን ህይወት ላይ ትልቅ ትልቅ ዋጋ ያለው ትልቅ ስፍራ ያለው ነገር ነውና we should go even አሁን ወላጆች እናት ፉል ታይም ትሰራለች አባት ፉል ታይም ይሰራል አይደል ግን ስኬጁላችሁን ቢያስተካክሉ በወር አንድ ቀን ማለት ነው አሁን እንኳን ያው ኮቪድ ነው ግን ይሄም ጊዜ ያልፋል እኮ አይደል ካሁን በኋላ ላለውም ደግሞ ማድረግ መቻል አለብንና ቦር አንድ ቀን ፕላን ማድረግ ኦኬ ዛሬ ልጆቼን ሄጄ ሰርፕራይዝ አረጋለሁ ዛሬ ሄጄ ልጆቼ ጋር ምሳ አበላለሁ ብላችሁ ልክ ለሌላው ነገር ጊዜ ሰጥተን ስብሰባ ብለን ስብሰባ እንደምንሰበሰበው እከሌ ሞተብን ብለን ቤተሰብ ለምን በጣም ሲሪየስ ኬስ ሲሆን እንሄዳለን አይደል ስራችንን አቋርጠን ሌላ ሀገር ሌላ ስቴት እንሄዳለን እንደዚህ ሲባል what about our kids የነሱ ነገር ትልቅ ቫልዩ እንሰጠው የሚገባ ካለኛ ማን አላቸው ትምህርት ቤት ቡሊ ሊደረግ ይችላል ልጆቻችን ልጆቻችን በምን አይነት ቻሌንጅ ውስጥ እንደሚያልፉ አናውቅ እሱ ብቻ ሳይሆን ይሄኮ አሜሪካ ነው የሚያለው አሜሪካ ማለት ኢትዮጵያ ስንኖር ሁሉም ሰው ኢትዮጵያዊ ነው ትምህርት ቤት ቢሄዱ ምን ቢሉ የሚያገኙት እርስ በርሳችን ነው እዚህ ግን አስተዳደጋችን ይለያል እኛ ራሱ ተከፍለናል ሁለት ወይ ኢትዮጵያኖች አልሆነን ወይ አሜሪካኖች አልሆነን በቃ እኛ ራሳችን ግራ ተጋብተናል ስለዚህ በሚችለው አቅም ትምህርት ቤት ውስጥ ኢንቮልቭ ማድረግ አለብን። ደግሞ ፒቲኦ የሚባል ፕሮግራም አለ አይደል? ፓረንትስ እና እዛው ትምህርት ቤት ውስጥ የሚዘጋጅ ፕሮግራም አለ ወላጆች ኢንቮልቭ የሚያደርጉበት። እሱ አለ። በጣም ብዙ ኦፖርቹኒቲዎች አሉ። ጀስት ሌትስ ጊቭ ዘም ታይም ለልጆቻችን በወር አንድ ቀን ብንሰጥ ምሳ ሰዓት ላይ ሄደን ትኩስ ምግብ ይዘንላቸው ብንሄድ አብረናቸው ለ10 ደቂቃ ለ15 ደቂቃ ብንቀመጥ ለነሱ ማለት ህይወታቸውን ላንድ ቀን አይደል ለዘላለም ህይወታቸው ይቀየራል እና ይሄ ቶፒክ እንደዚሁ ዝም ብለን በሰከንድ ውስጥ በሁለት በ10 ደቂቃ ምን ጨርሰው ቶፒክ አይደለም ኢትስ ሪሊ ሂዩጅ የልጆቻችን ነገር በጣም ትልቅ ነው በጣም ሰፊ ነውና we should follow everything የልጆቻችንን ነገር follow up ማድረግ እንዳለበት አስባለሁና በጣም ደስ ይላል ሌላም በዚህ ላይ ሞር ብናወራ ደስ ይለኛል ሌላም ነገር ከኤክስፒሪየንስሽ አንቺ እንዴት ነበር ያደረግሽው ልጆች ጋር ሄደሽ ታነብላቸው ነበር ወይ የልጆችስ ሪአክሽን አሁን ያንቺ ስላደጉ ላንቺ ሲነግሩሻል ወይ ማማ ይሄን ነገር አድርገሽልናል እንደዚህ ነው የሚሉ ነገር ልጆቹ ራስ ውስጣቸው የቀረ ነገር አለ ወይ ያንቺን ቤነፊት ለምን እኔ አሁን ገና ከሰር ጀማሪ ነኝ ልጆች የአምስተኛና አራተኛ ክፍል ናቸው ያንቺ ልጆች ደግሞ አሁን በጣም ትልልቆች ናቸውና tell us about your experience ሞር ካንቺ ጋር ብናያይዘው ለኛ ህይወት ይሰጠናልና በዛ አይነት መልኩ እስኪ ደግሞ ሞር አስረጅን በጣም ትክክል ነው የተናገርሽው ነገር በሙሉ በጣም በጣም ስማማበት ነው
ልጆቼ አው ትልልቅ በጣም ትልልቅ አይደሉም። ያው ልጆች እንዳልሽ ያው ትልቆች ናቸው። ኮምፔር ሴቷ ልጅ ኮሌጅ ነች፣ ዘንድሮ ትመረቃለች። ወንዱ ደግሞ ታናሿ እሱ አንደኛ ዓመት ኮሌጅ ተማሪ ነው። እሺ እንዴት ነው እኮ ይደሻል ታዲያ? እንዴ አንቺማ ትክክለኛው ነው እንጂ እኔ እኮ ገና ልምምድር ትግል ላይ ነኝ። ግን ልጆች መቼም እስከ ሁሌም ገና ናቸው ነው የምትይው? ግን እኛ በተለይ በእኛ ባህል አድገን አንለቃቸውም እንደምታውቂው። እና እንዳልሽው በልጅነታቸው እያሉ በጣም እኔ ሌላ ስቴት ነበር አክቹዋሊ ወደዚህ ሙቪ ያደረኩት የሀበሻ ኮሚኒቲ ፍለጋ ነው። በጣም በቃ ልጆቼም እንዲያው አብረውን ባህል የእኛንም እንዲያድጉ። ግን አጋጣሚ ሆኖ ብዙ አካባቢም አልነበረም ያኔ እና በጣም በጣም በሚገርም ሁኔታ ክሬቭ እናደርግ ነበረ የአበሻ ኮሚኒቲ አንድ ላይ ሆኖ የምናስታርቅበት፣ አብሮ የሚጫወቱበት፣ የራሳቸው የሚመስል ሰው የሚያዩበት፣ ሰክሰስፉል የሆነ ሰው በዛው ከነሱ መጥቶ የሚያዩበት በጣም አስፈላጊ ነበረ። ግን ብዙም አልነበረም ብዙ እና አሁን ይሄንን የሞከርኩት እሱ እንዴት ይቆጨኝ ነበር በዛ ጊዜ እና ማድረግ እንችላለን በሚለውም ነው። ግን ያው ወደ ጥያቄ ስመለስ ልጆቹ ህጻናት እያሉ ህጻናት ያው ከፕሪስኩል ጀምሮ በሳምንት አንድ ቀን ቢያንስ ትምህርታቸው ሄጄ ቮለንቲር አደርግ ነበረ። የአርት ስራዎች አሉ እንድታሳይ የሚፈልጉች። ትልቅ ነገር መሆን የለበትም፣ ትንሽ ልጆች ናቸው። አስተማሪዎቹ መርዳት ነው። እሱን ቁጭ ብለሽ አርት ላይብረሪ ሄደሽ እንዴት እንደሚሰራ አይቼ ማለት ነው እንጂ አርት ምን አላውቅም። ግን መጽሐፎች አሉ እንዲህ እንዲህ ባደርግ ብለሽ ይዘሽ ትሄጃለሽ። ቁጭ ብለሽ ከእያንዳንዱ ልጅ ጋር ስትሰሪ ልጆችሽ በጣም ነው ደስ የሚልሽ። የኔ ሴቷ ልጅ ትዝ ይለኛል የኔ እናት ነች እያለች ትነገር ነበር። የአምስት ዓመት ስድስት እኮ እናቴ ነች መታ በቃ ልክ ስፔሻል እንትን እንዳላት የዛን ቀን እና እንደዛ እናደርግ ነበረ። መጽሐፍ አነብላቸው ነበረ ሄጄ ፊልድ ትሪፕ በተቻለኝ ይሄድ ነበር። አስተማሪዎቹን ደግሞ ጠጋብዬ አወራቸው ነበረ። ከዛ ደግሞ አለፍ ብለው ወደ ኤሌመንተሪ ስኩል ደግሞ ሲገቡ ልጆችሽ አሁን አንዳንዴ በትምህርት እንዴት ነው በጣም ቢያለያዙ ሲመስለኝ ራሳቸው አስተማሪዎቹ ጋር ቀጥታ ይሄድ ነበረ እና ከአስተማሪዎቹ ጋር ያለው ግንኙነት አስተማሪዎቹን ለመወንጀል ሳይሆን ልጄ ለምን አላሳየችውም ፒክ አርጋዋለች በሚለው ሳይሆን ሄጄ እንዴት ነው ልጄ እንርዳ ወይም እንርዳት፣ እዚህ ጋር እንዴት ነው ሪሶርስ አለ ወይ፣ በጣም ነው ደስ የሚላቸው እና ለካ ኬር ይሰጣታል ብለው ብዙ አቴንሽን ይሰጣሉ። እንደውም ለዛ ልጅ እየተመላለሽ አናገርሽ እና በጣም አስፈላጊ ነው። እንዲህ ሲመስለን ሄደን ማነጋገር ፐርሰናሊ እንዳልሽ ደግሞ ካደጉ በኋላ ደግሞ በጣም ነው ከአንቺ ጋር ያለውን ቦንድ ይፈጥራል። ልጆች በጣም በጣም ብልጦች ጎበዞች ናቸው። እኛ ከምናውቀው በላይ ብዙ ነገር ያውቃሉ። በተለይ እዚህ ሀገር በጣም የማየው ቶሎ ነው ነገሮች ፒክ የሚያደርጉት። እናቴ እንዲያርጋልኛለች፣ አባቴ እንዲያርጉልኛል የሚል ነገር ውስጣቸው ቶሎ ያድራል። ኢንቮልቭ አድርገው ነበር መቼም የሀገሩን ባህል ነው መሰለኝ ኢንቮልቭ ያደረጉ ነበር ህይወቴ ውስጥ እንዲህ እዚህ ቦታ ለእኔ እንዲህ ተገኝተዋል የሚል ቶሎ ነው ፒክ የሚያደርጉት ያየሁት። እና እኔ ልጆች አሁን እንዲህ ስትመጪ እንዲህ ፊልድ ትሪፕ ሄድን ጊዜ የሌላውን ጓደኛ እንዲህ እንዲረብሾ እንዲህ እንዲያርገሹ እያሉ ያወራሉ ከዛ በኋላ። እና በጣም ጥሩ ነው ከልጆቹ ጋር ያለውን ኮሚኒኬሽን ግንኙነት ያዳብረዋል። ሞር አንቺም ኢንተረስት አለሽ ብለው ስለሚያስቡ ሞር ኦፕን ይሆናሉ፣ ተከፍተው ማውራት ይጀምራሉ ለአንቺ አንቺ ኢንተረስቱ አለሽ ብሎ ነው የሚያስቡት ጊዜሽ ሰተሽ ስለሄድሽ። እና ጥቅሙ በጣም ብዙ ነው። ይሄ ይሄ ነው ብቻ በቃ እንደው ይሄ ይሄ ብለን እናወራዋለን እንጂ ሰፊ ነው። ልጆቹ ውስጥ የሚያሳድረው በራሳቸው የመተማመኑ ከአንቺ ጋር የሚሰጠው ትረስት ለእኔ ግድ ይላታል ብለው ያስባሉ። አንቺ ግድ እንደሚልሽ ሲያዩ ደግሞ ልጆች የልጆች ባህሪ ነው ወላጆቻቸው ማስደሰት ይፈልጋሉ ትንሽ እያሉ እና አንቺ ግድ ግድ የሚልሽን ነገር ሊያስደስቱሽ ይፈልጋሉ። በትምህርታቸው ግድ የሚልሽ ከሆነ ካዩ ደስ እንዲያስደስቱሽ እዛ ላይ ይርጋሉ። በጨዋ እንዲሆኑ አላል ስነ ስርዓት እንዲይዙ ሰው ሪስፔክት እንዲያደርጉ የምታሳያቸው ከሆነ እሱን ነው የሚከተሉት። እና ልጆቻችን እኛን ማስደሰት እንደሚፈልጉ መርሳት የለብንም። እና ለዚህ ነው ቃላታችን ስንመርጥ ሁሉ እንደዛ ብቻ እንዴት ነው አንድ ስፔሲፊክ ሳይሆን በጣም ሰፊ ነው አንድ የምናደርገው ነገር ጥቅሙ ብዙ ነው ለማለት ነው። በጣም ልክ ነው። አሁን ከአንቺ ጋር ሳወራ አንድ ነገር ትዝ አለኝ። ሚጣ ማለት እምነት ትልቋ ልጃችን ሁለተኛ ክፍል ሆና ማለት ነው አንድ ነገር አጋጥሞ ነበረ። ምንድነው
በአስተማሪዎችና በእኛ መካከል ካለው ኤግዛምፕል አድርጌ መናገር ፈልጌ ነው። ምንድን ነው ትዝ ያለኝ መሰለሽ? አንድ ጊዜ ሚጢ በባህሪዋ ችኩል ናት፣ ትልቋ ልጃችን ማለት ነው። አይምሯ ላይክ አሁን አቨሬጅ ልጆች አሉ አይደል? የእሷ አቨሬጅ አይደለም። በጣም ኩዊክ ነች እና በጣም በጣም እንትንች ሁሉ ነገር ማወቅ ትፈልጋለች፣ ትጠይቃለች ምናምን እና እዚህ ሀገር ጊፍትድ ኤንድ ታለንትድ የሚባሉ ልጆች ማለት ናቸው። እንደዚ አይነት ልጅ ናት። ስለ አንድ ነገር አይደለም እሷ የምታስበው፣ የሰጠሻት ነገር እሷ ብዙ ነገሮችን እዛ ውስጥ ጭንቅላታ ውስጥ የሚመጣ እና የዛ አይነት ባህሪ አላት ልጅ። እንደዛ ስጦታዋ ነው እንግዲህ እግዚአብሔር የሰጣት ነው። እና ሁለተኛ ክፍል እያለች ምንድን ነው ያጋጠመኝ ማለት ነው፣ ክላስ ውስጥ እሷ ብቻ ናት ጥቁር፣ የኛ ልጅ ብቻ ናት። እና እዛ ክላስ ውስጥ በጣም አክቲቭ ናት ምናምን እና አስተማሪዋ ኮምፕሌንት አደርጋለች፣ ልጃችሁ ትረብሻለች። ኦኬ፣ አሁንም ልጃችሁ ትረብሻለች። አሁን ሄድኩኝ አነጋገርኳት። ኦኬ ቴል ሚ ዋትስ ልጅቷ ትረብሻለች የምትባቸው ነገሮች አስረጅኝ ብዬ ስጠይቃት፣ አስተማሪዋ ስታስረዳኝ ቁጭ በይ ስላት አትቀመጥም፣ እንደዚህ እንደዚህ ለምን ኤክስትራ ነገር አትሰጫት? እሷ ክላስ ውስጥ መጽሐፍ የምታነብ ከሆነ እሷ ኦልሬዲ ያን መጽሐፍ ታውቀዋለች። ኦኬ የሆነ ነገር ሲባል ምንም ነገር ሲያስተምሯት እሷ ከዛ ለምንድነው ልጅቷ ብዙ ታነባለች፣ በቃ ብዙ ነገር ትጠይቃለች፣ ብዙ ነገር ታያለች እና ኦልሬዲ ለዛ ክላስ አትመጥንም ሁለተኛ ክፍሉና ማለት ነው። የእሷ ጭንቅላት ግን የአራተኛ ክፍል ጭንቅላት ነው። እስኪ ስለዚህ በዛ መካከል አለመግባባት ተፈጠረ። ልጅቷ ረባሽ ሆና ሳይሆን በዛ ሰዓት የሚያስፈልጋት ነገር አለ ማለት ነው። ከዛ እንደዛ ብዬ ሳናግራት ዳይሬክተሯ ጋርም ሄድኩኝ፣ በቃ ሲሪየስ የሆነ ነገር ማለት ነው። ምክንያቱም ለልጄ ከኔ እና ከአባቷ በላይ ማንም ዲፌንድ ሊያደርጋት የሚችል የለም እና ሁኔታውን ስናስረዳት እኔ ሴትዮዋን ለመኮነንም አይደለም፣ ግን ልጆቹን ኢንዲቪዥዋሊ ማየትም ደግሞ ጥሩ ነው። በኋላ ምንድን ነው ወደ ምንድን ሄድ ነው ኦኬ ሌት ሚ ትራይ አለች። ለእሷ ወንበር ሰጠቻትና እሷንና ሁለት ሶስት ልጆች ጨመረች። ልክ የሚጤን አይነት ባህሪ ክላስ ውስጥ የሚያሳዩት ለሌሎቹ ከምትሰጠው ኤክስትራ ነገር መስጠት ጀመረች። ኤክስትራ ነገር ስትሰጣቸው ረባሽ የምትላቸው ልጆች ሴትዮዋ ከምትጠብቀው በላይ መስራት ጀመሩ። ለምንድን ነው እነሱ የሚፈልጉት? ሊረብሹ አይደለም የሚሄዱት፣ እነዚህ ልጆች ለመማር ነው የሚሄዱት። እና ከወላጆች ጋር በሚኖረን ኮሚኒኬሽን ልጆቻችን ወደ በለጠ ነገር እንዲሄዱ ነው እንጂ የምናደርጋቸው። ኦኬ የልጆቻችንን ማንነት አስተማሪዎች ሳይሆን እኛ ነን የምናውቀው። እኔ አሁን የልጅን ባህሪ ሰዎች ልጅሽ እንደዚህ ምናምን ሲሉ ከኔ በላይ እኮ ልጅ ሊያውቋት አይችሉም። እነሱ በአንድ ቀን አይተው ልጅሽ እንደዚህ ና ሊሉ በጣም ከባድ ነው። ምክንያቱም ልጆቻችን ዴይ ሃቭ ሶ መኒ ጊፍት፣ ያንን ጊፍት አይደንቲፋይ ማድረግ ያለበት ወላጅ ነው። ያንን የሚተባበሩ አስተማሪ አይደንቲፋይድ ካረጉልን እና ከኛ እኩል አብረው ልጆቹ እንዲያብቡ ካረጓቸው መልካም፣ ካልሆነ ግን ዊ ሃቭ ቱ ጎ ልጄ እንደዚህ እንደዚህ አይነት ልጅ ናት። ስለዚህ ይህን ፓርቷን አይታችሁላታል፣ ይህን ፖዘቲቭ ነገር አይታችኋል። ያንን ለምን ያንን እንድት በዛ መልኩ እንድታድግ ለምን አናደርጋለን ብለን መነጋገር መቻል አለብን እንጂ ኦ አስተማሪዎች እኮ ልጅቷ ሰነፍ ናት ብለዋል፣ አስተማሪዎች እኮ ትረብሻል ብለዋል ብሎ ወላጅ ቤት እጁን አጣምሮ ከተቀመጠ who's going to defend those kids? ማን ነው ሄዶ ልጄ እንደዚህ ነገር መስተካከል አለበት ብሎ የሚናገርላት ማን ነው? ለኔ ልጅ ማንም ሊል አይችልም። ስለዚህ የልጆቻችንን ጠንካራ ጎናቸው ለአስተማሪዎቹ መንገር አለብን። ለዚህ ነው ኢንቮልቭ ስናደርግ ኦኬ ይች ሴትዮማ ሲሪየስ ናት፣ ስለዚህ የእሷን ልጆች ነገር በደንብ አስተውዬ ማየት አለብኝ ብለው አቴንሽን ይሰጣሉ ማለት ነው። እንድንሟገት እንድንጣላ ምናምን እንድንከራከር አይደለም፣ ወይ ደግሞ የልጆቻችን ያልሆኑ ባህሪያቸውን ሄደን ልጄ እኮ እንዲህ ናት እንድንል አይደለም። እኔ የምነግራቸው ያለው ያላቸው የእነሱን ቫሊዩ ግን ማሳየት ይቻላል። ከእኔና ከአባታቸው በላይ ስለ ልጆቼ ሊያቅም ይችል ሰው የለም። እኔ ነኝ ጠንካራ ጎናቸውንም ደካማ ጎናቸውንም የማውቀውና ያንን ማድረግ መቻል አለብን ማለት ነው። ከዛ አስተማሪዋ ክላስ ውስጥ ልጆቹ የሚጽፉትን ነገር ለእሷና እሷ ጋር ላሉት ለሶስቱ ልጆች ሄዳችሁ አርሙ እያለች መስጠት ጀመረች። አሁን እሷ ምን እየተሰማት መጣ? ጊፍቷ ራሱ የአለቅነት ነው። ይሄ እንደዛ አይነት ልጆች አሉ አይደል? ቲም ሊድ ማድረግ የሚችሉ አይነት ልጆች አሉ አይደለ? እነሱን አሁን ቁጭ በሉ ብታያቸው አይቀመጡም፣ ሊደር መሆን ስለሚፈልጉ ማለት ነው። ኦፍኮርስ እኛም መምከር የሆነ እንትን ማሳየት መቻል አለብን፣ ግን ያንን የተሰጣቸውን ነገር ግን መተባበር አለብን። ያ ቦታ የእነሱ ነው። ያንን ነገር ደግሞ እንዲያደርጉ ልጆቻችንን ኢንከሬጅ ማድረግ አለብን። ለአስተማሪዎች ደግሞ ይሄን ማሳየት አለብን እና እኛና አስተማሪዎች መነጣጠል አንችልም በምንም ተአምር። ያንን እርግጠኛ ሆኖ ዩ ኒድ ቱ ሲ ዩር ኪድስ
ሆምወርክ ሲሰሩ ፎሎ አፕ፣ ችግር ሲኖር ኢሜል ማድረግ፣ ዋትስ ጎይንግ ኦን፣ ልጄ ደካማ ሆናለች በምን አይነት መልኩ ልርዳት፣ አስተማሪዎቹ ጋይድ ያደርጉናል። እኛ ግን አይተን እንዳላየን ሰምተን እንዳልሰማን የምንሆን ከሆነ ግን ልጆቹ ምን ማድረግ ይችላሉ? ልጆች እኮ ናቸው። ስለዚህ ወላጅ በዚህ አይነት መልኩ በጣም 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 መስራትና በጣም በጣም አድርጎ ይህንን ኤሪያ ከአስተማሪዎች ጋር ያለንን ነገር እንደዚህ እንዴት ብዬ ነገራችሁ በጣም መያያዝ መቻል አለብን። እና ይሄ እውነት ለመናገር ቪዲዮዎች ናቸው፣ በቃ እኔ ልቤ ውስጥ ያለውን ነገር ሁሉ ያወራሽልኝ መሰለኝ። በጣም ነው የተደሰትኩት። እና ኪፕ ጎይንግ፣ በጣም ደስ የሚል ነገር ነው እየሰራሽ ያለሽ። እግዚአብሔር ይባርክሽ። ትልቅ ቶፒክ ነው። እሺ፣ ሌላ ደግሞ አንድ ነገር በዚህ ላይ እኔ እና አንቺን የሚያመሳስል ነገር አለ። ምንድን ነው መሰለሽ? እኔ ትራቨል ኤጀንቱን ከመጀመሪያ በፊት ልክ ልጆችን ገና የመጀመሪያ ልጄን እርጉዝ እንደሆንኩኝ ስራ አቆምኩኝ፣ ምክንያቱም በጣም ያመኝ ስለነበረ። ከዛ በኋላ ልጄን ወለድኩ፣ ሁለተኛዋንም ወለድኩኝ። በቃ ቤት ነው ልጆቹን ያሳደግኩት። አንቺም ካለሽ ኤክስፔሪንስ እንደነገርሽኝ ልጆቹን ቤት ነው ያሳደግሻቸው። ከዛ አብረሻቸው እየተማርሽ አብረሻቸው እያደግሽ አብረሻቸው ብዙ ነገር ውስጥ ራስሽንም እያሳደግሽ ልጆችንም እያሳደግሽ ትዳርሽንም እየመራሽ ሁሉም ነገር እየሆነ በአንድ ላይ ነው አሁን እዚህ የደረሰው አይደለም? እኔም የዛን አይነት ከአንቺ ጋር ሼር ማድረገው እሱን ነው። ምክንያቱም ይሄንን መጀመሪያ ከአንቺ መስማት የምፈልገው ነገር ምንድን ነው፣ እቤት ተቀምጦ ልጅ ማሳደግ ምን ማለት ነው? ላይክ ለአንቺ የሚሰጥሽ ሚኒንግ ምንድን ነው? ምክንያቱም ሁለት አይነት ነገሮች፣ ሁለቱም በጣም የተራራቁ ነገሮች እሰማለሁ። አንዳንዳቸው ቤት ተቀምጠን እንዴት ልጅ እናሳድጋለን? እኔ እኮ ቤቢሲት ሆኛለሁ፣ እኔ እኮ ሰራተኛ ሆኛለሁ፣ እኔ እኮ በቃ ወጥቼ እንኳን አለስ በቢጃማ ነው የምውለው፣ እንዴት ሰው ቤት ይቀመጣል? እኔ ምን ላርጋት ይችል ልጄን? እንደው ምንም እኮ ሰርቼ ሳልጨርስ እንደዚህ ሳልሆን የሚል ሰው አለ። አንዳንዱ ሰው ደግሞ አም ሆም ፎር ማይ ኪድስ አም ብለስድ፣ እግዚአብሔር እኮ እድል ሰጠ ልጆችን ላሳድግ ይላል። ሁለቱም በጣም የሚገርሙ ናቸው፣ ግን ማስታረቅ አለብን። ይህንን እስኪ ከአንቺ አንደበት ልስማና ያንቺን ኤክስፔሪንስ ሼር ካረግሽን በኋላ ደግሞ የኔን ኤክስፔሪንስ ሼር አረጋለሁ። ትልቅ ፖይንት ያነሳሽው ትክክል ነው። እንዳልሽው ሁለት የተለያየ አመለካከት አለ። ሰው የሚፈልገው ማድረግ ልጆቹ ቤት ቁጭ ብሎ ማሳደግ የሚመርጥ አለ። አንዳንድ ደግሞ ችሎታው፣ አንዳንዴ ትዕግስት፣ ፍላጎት ነው ብዬ አስባለሁ። መጀመሪያ ላይ በተለይ እዚህ ሀገር ልጆች ማሳደግ ትልቅ ስራ ነው፣ ራሱ አንድ ስራ ነው። ምክንያቱም ኩክ የምናደርገውም ልጆችን የምንጠብቀውም ውጭ መስራት ካለብን ሁሉ አንድ እዛው ሰው ላይ ነው ያለው። እኛ አድገን የመጣንበት ይለያል እና ሁሉንም ማድረግ እንደኔ ለእኔ ይከብዳል። ከብዶ በቃ ሳስበው ልጆች ስወልድ መጀመሪያውኑ የወሰንኩት ነው፣ ከወለድኩ በኋላ ነው አክቹዋሊ የወሰንኩት። እስክወልድ ድረስ እሰራ ነበረ እና ልክ ስወልድ ፕላንም ምንም አልነበረኝም እና ጥሩ ነገርም አይደለም፣ ያው የሚያሳየኝም ሰው አልነበረም። ያው እና ከወለድኩ በኋላ ግን ልክ ልጄን ሳያት እዛው ነው የወሰንኩት፣ በቃ አልመለስም ስራ አልኩት። ደግሞ ባለቤትሽን መተባበር አለበት፣ የሁለት ሰው ዲሲዥን ነው መሆን ያለበት፣ የአንድ ሰው ብቻ አይደለም። እግዚአብሔር ይስጠው እሱም ተባብሮኛል። ያው አብረን በቃ ወሰንኩኝ ቤት ለመቀመጥ ትቶ ልጄን ማለት ነው። ምክንያቱም ከብዙ አቅጣጫ ነው ያየሁትኝ ልጆችን ልጄን በቃ ማሳደግ አለብኝ እኔ በምፈልገው ቤት ውስጥ። በስነ ልቦናም አንጸሽ ለማሳደግ ከልጅነት ነው የሚጀምረው፣ ከመጀመሪያው ከኒውቦርን ጀምረሽ ነው ያንን የስነ ልቦና የምንሰጠው። እናት ትልቅ አስተዋጽኦ አላት። ልጇን አቅፋ ቤት ውስጥ ይዛ አባብላ ፍቅር ሰጥታ ማሳደግ፣ አባትም እንደዛው። እናት ብቻ ማለት አይደለም፣ ያው ግን የምናጠባው ምን የምንለው ስለሆንን በዛ ሰዓት አታችመንቱ ሞር ከኛ ጋር ነው ለማለት ነው እንጂ አባትም ኢንቮልቭመንት ያስፈልጋል። ኮርስ እና በዛ ውሳኔ ነው የወሰንኩት። ከዛ ልጆችን በማሳደግ በጣም ደስተኛ ነኝ። ቤት ውስጥ ግን በማሳድግበት ሰዓት ቻለንጅ የለውም አልልሽም። እንዳልሽው ጠዋት የጀመርሽ ፒጃማ የለበሽ ሳትቀይሪ ማታ ባለቤትሽ ከስራ ይመጣል ከውጭ ይመጣ ከሆነ ኦፍኮርስ፣ ምክንያቱም ቢዚ ነው የሚያደርግሽ። በተለይ ሁለተኛው ልጅ ከወለድሽ በኋላ እንደዛ በምታደርጊበት ሰዓት እና እኔም ወጥቼ ብሰራ ኦፍኮርስ ገንዘብ አመጣ ነበር። ሰዎች ኮሜንት ይሰጡ ነበረ፣ ኔጌቲቭ ኮሜንት በጣም ሳራ ግናርሲንግ ላይሰንቱኗን ይዛ ዌስት እያረግሽ ነው
ታይምሽን ገንዘብ ያሉ ይሉኝ ነበር ግን የወሰንኩት ስለሆነ ብዙ አይለኝም ነበር በዛው ለደረጃ ደግሞ ከረጅም የሚያደርግሽም ካሚልሽም አለ ራስሽም የወሰንሽው ነገር አለና ልጆች ቤት ማሳደግ በጣም አስፈላጊ ነው ብዬ አምናለሁ ይለት በትንሽ ጊዜ ከሆነ በሌላ ዶኖ አካፍየሽም ከዚህ በፊት ምን የሚል ነገር እኔ ራሴ በዛ ሰዓት መማርም በዛው ፈልግ ነበር ብዙ ነገር አሳብ ነበርኝና ቁጭ ብዬ በማሳደግበት ሰዓት እነሱ ሁሉ ነገሮች አይምሮስ አይመጡም ማለት አይደለም ይመጣል ጓደኞቼ ከኔ ያለፉ ያደጉ በትምርትም በካሪያቸው ሲያድጉ ሁሉ አያለው ግን ያው የራሴ ውሳኔ ስለሆነ ብዙ እንትን አይለኝም ግን አንድ እንትን የሰማሁት ኮት አለ ማን እንደተናገረው አላቅም ግን በእንግሊዘኛ ነው በአማርኛ እንትን ሲል ሁሉ ነገርን ማግኘት ትችያለሽ የሚል ነው ማግኘት ይቻላል ግን not at the same time በአንድ ጊዜ አይደለም ሁሉ ነገር ማግኘት የሚቻለው እና ለሁሉ ጊዜ አለው ስለዚህ ያሁን ልጆቼን ባሳድግ ብዬ ለራሴ ያልኩት ነው ልጆቼን ቤቴ ቁጭ ብዬ ባሳድግ ለምሳሌ ሚድል ስኩል እስኪሆኑ ድረስ ቢሆን 10 አመት ምናምን ነውና ከኔ ላይፍ ላይ 10 ወይ 7-8 አመትም ሊሆን ይችላልና ኢትስ ኦኬ በኋላ ላይ የዘራሹን ማጨድ የሚባላልና እንደዛ ይሆናል የሚል ራሴን ስላሳመንኩት እርግጥ ቤት ቁጭ ብዬ ትምህርት ቤት ሚድል ስኩል እስኪገቡ ድረስ እና ያ ሰዓት ሰጥቶኛል ትምህርት ቤት ውስጥ ሄዶ ለማየት ከወላጅ ጋር ከአስተማሪ ጋር ለመነጋገር ፊልድ ትሪፕ ለመሄድ በጣም በጣም ችግር አለው ሌላ ደግሞ ልጅሽ ትምህርት ቤት ስራ እየሰራሽ ከሆነ ስኖዴ አለ በጣም ስትረስፉል ነው ትምህርት ቤት ይዘጋል ይታመማሉ እና እየሰራሽ ከምታመጪው ስትረሱ በጣም በጣም ከባድ ነው የሚሆነው ዝም ብለሽ ልጅ ታመመ ብለሽ ሁሌ አትቀሪም ከስራ ስኖዴ ነው ተብሎ ሲዘጋ አትቀሪም ሱሉ አስቤ ነው ምንሽ እዛ ያደረኩትኝ ግን ለሁሉ ቤተሰብ ይሰራል ማለት አይደለም አንድ ላይ ተነጋግሮ ፕራዮሪቲን ምንድን ነው በህይወቴ የምፈልገው ማድረግ የምፈልገው ብሎ ፕራዮሪቲ ማድረግ ሌላውን ልጆችን ከሰረ እንደሚደረስበት ብዬ አምናለሁ ይደረስበታል የትማ ሄድም ውጮተን የምንሰራው ብሩም ገንዘቡ ምኑም ልጆቹ ከወደቁ በኋላ እኛ ደግሞ ወጥተ መስራት እንችላለን እኔ ከዛ በኋላ ወጥቼ ሰርቻለሁ ትምህርት ላይ ተምር ያለው ከነሱ ጋር ማለት ነው ደግሞ ዳይሬክት ለሲደርሱ እና የፕራዮሪቲ ብናደርግ ጥሩ ነው ግን እኔ ያልኩት ለሁሉ ሰው ይሰራል ማለት አይደለም የሁሉ የኑሮና ኢንተርኔት የተለያየ ነው ግን ፕራዮሪቲያችንን ስናቅ ቀላል ይሆንልናል ብዙ ነገር ቁጭ ብለን ይሄን ነው ማለት በጣም ልክ ነው ዋጋ የሚያስከፍል ነገር ነው ግን ምርጫችንን ማወቅ ደግሞ ከምንም በላይ የበለጠ ነውና በትክክል ካንች ጋር የምስማማበት ፖይንት ነው አሁን ያነሳ ነው የኔ ደግሞ ኤክስፒሪየንስ እንዴት ነው ያው እኔ እንዳልኳችሁ when I was pregnant የመጀመሪያ ጀነር ጉዞኝ ነው በቃ እኔ ስራ ማልሰራ ምንም አለልም ብዬ ቤት የተቀመጥኩ እንዳገባሁ ማለት ነው ግን በጣም እንዳልኩሽ በፊት ምን ያስተማሪ ስለነበር የልጆች ኤክስፒሪየንስ አለ እና እሱ መሰለኝ ወዲያውኑ ለመወሰን ያቸገረኝ በቃ ምንም እኔ አልዋልኩ አላደርኩ በቃ just በቃ ልጅ እንድክ እንደወለድኩኝ ስራ ልሂድ ብዬን በቃ የመጣልኝ ሐሳብም የለም በቃ እኔ ማስበው ነገር ምንድነው ልጆቼን እንዴት እንደማሳድግ ምን ማድረግ እንዳለብኝ እንዴት እንደማስተምራቸው እናምን የዛ አይነት አይዲያ ነው እና በጣም ማስበው ኦ ማይ ጋድ እግዚአብሔር ወይ እንዴት መልካም ነህ ልጆቼ ከኔ ጋር እንዲያድጉ እድል ሰጠኝ እግዚአብሔር ወይ እንዴት ትልቅ ነህ ምክንያቱም ባለቤቴ መስራት ባይችል ኖሮ እኔ መስራለሁ ልጆቹን ዴኬር ልካቸዋለሁ በዴኬር ነው የሚያድጉት ማለት ነው አይደለ ይሄ ያ እውነታው ምንም እንትን አይደለም ግን እግዚአብሔርን ማመሰግነው ለምን እንደሆነ በሰዓቱ የነበረው እንዳልሹ ቻሌንጆች ቢኖሩ ከባድ ቢሆንም ግን ከክብደቱ ይልቅ የተደረገልኝ ነገር ነው ለኔ በስቶ የሚታየኝ ባሌ በሰላም ወጥቶ መግባቱ ነው ለኔ የሚታየኝ I was so happy to stay home በጣም ነበር ደስ የሚለኝ ይዣቸው ወጣለው የመጀመሪያ ዋና ያስተማርኳቸው እኔ ነኝ የመጀመሪያ ብስክሌት ያስተማርኳቸው እኔ ነኝ ምን ልበልሽ በቃ መጀመሪያ ሃሁ ማስተማር የጀመርኩት እኔ ነኝ በቃ ሁሉ ነገር ምታረጊው ቤት አንቺ ነሽ እዚጋ ኩክ ታረጊያለሽ እዚጋ ልጆች አሉ ባልሽ ከስራ ይመጣል ጧትሱን ሰላም ዋል ብለሽ ሱን ትሸኛለሽ ሲመጣ እንኳን ደና መጣ ብለሽ ትቀበያለሽ በደንብ እኮ ካሰብነው እኮ ኢትስ ሪሊ ብለሲንግ ከዚህ በላይ ምን አለ ምንም ነገር እኮ የለም ባሌ ራሱ እኔ በጣም ነበር ደስ የሚለኝ ጧት ሲሄድ በሰላም
በቃ ጧት እነሳለሁ ለሱ ምግብ አዘጋጅቼ ምናምን በቃ በሰላም ሄድ ብዬ ሸኘዋለሁ። ሲመጣ ደግሞ አሁን ምሳ እንደዚህ አንዳንዴ እኔም ቀኑን ሙሉ ነው ምግብ አልበላ። ምክንያቱም እዚህ ጋር ሁለት ልጆች አሉ። አንዷን አጠባለሁ፣ አንዷን አጉርሼ፣ አንዷን አጥቤ ምናምን ስል የሱ ሰዓት ደግሞ ይደርሳል። ግን ያ ሁሉ ሲሆን በቃ እግዚአብሔር ሆነ የሚሰጠን ነገር እንዳለ ደግሞ አስባለሁ። እግዚአብሔር ወጣት ስንሆን የወጣት ጸጋ ይሰጠናል፣ ያለብሰናል። በቃ እናት ሲኮን ደግሞ የእናትን እግዚአብሔር ይሰጣል። ዋናው ነገር ምንድን ነው? በቃ ከእግዚአብሔር ጋር መስማማት። ኦኬ ይሄ ነው ለእኔ ያሰብክልኝ፣ ሌት ሚ ዱድ ሌት ሚ በቃ በደስታ ማድረግ ማለት ነው። እና እኔ እንዳልሹ ባለቤቴ በጣም ሰፖርት ያደርገኛል። እረ አንቺ ልጅ ሞትሽ፣ አንቺ ልጅ ደከምሽ፣ እስኪ ወጣ ብለሽ ነው እዚህ ቦታ ሂጂ ይኖ። እሱ ነበር ለእኔ የሚጨነቀው ማለት ነው። በዛ ሰዓት ከእኔ ይልቅ እሱ ነበር ለእኔ የሚያስብ። ግን በጣም በሚደንቀው ነገር አማርሬ ማላቅ ለራሴ ይደንቀኛል። ምክንያቱም በቃል የለኝም። በህይወቴ ዘመን ሁሉ እግዚአብሔር ከሰጠኝ ጊዜዎች ውስጥ በጣም ደስተኛ ሆኜ ያሳለፍኩት ልጆቼን ቤት በማሳደግ ነው። እና ይሄንን ደግሞ ለወላጆች ሁሉ ብናገር ደስ ይለኛል። ምክንያቱም ልጆቻችን የሚጠብቅ በእርግጥ እግዚአብሔር ነው። ሙስሊም ለሆናችሁ እህት ወንድሞቼ ደግሞ ልጆቻችንን የሚጠብቅ አላህ ነው። ነገር ግን እኛ ደግሞ እንደ እናት እንደ ወላጅ ደግሞ የተሰጠን ኃላፊነት አለ አይደል? የኃላፊነታችን ልጆቻችንን መንከባከብ ሲሆን እንዳይወድቁብን ማዘጋጀት ቤቢስተር ጋር ብንተው ምን እንደሚያደርጓቸው አንዳንዴ አናውቅ። ዴኬር አንዳንዴ እንዴት እንደሆኑ አናውቅ። ስለአመጋገባቸው አናውቅም። ተኝተዋል ይሉናል፣ ይተኙ አይተኙ አናውቅም። ያ ማለት ሁሉም እንደዛ ናቸው ማለት አይደለም። ግን ዛት ዘ ፋክት እንደዚ አይነት ነገሮች ሊያጋጥሙ ይችላሉ። አሁን በቀደም ለታ አይተሸዋል የአንድ ሾው ነበረ። የማናት ድራማ የምትሰራው ልጅ ህፃን ልጇን አሁን በቅርብ እያየ ነው ያለን ፕሮግራም አለና ልጇን ስትጠይቅ ልጇ አሁን ሰውነቷ ፓራላይዝድ አድርጓል። እጆቿ ሰውነቷ ምናምን መንቀሳቀስ አይችልም። አይተሽዋል እሱን ቪዲዮ? የዓለም ብርሃን የእሷ ልጅ ማለት ነው። ክርስቲያን አሁን ክርስቲያን የመጀመሪያ ኢንተርቪዋን ስንሰማ እንደዚህ የሆነችው ለሞግዚት ትቻት ሄጀ ነው አለች። እሺ ያ ሁሉ ሞግዚት እንዲያረጋልል አልችልም። እኛም በሞግዚት ነው ያደግነው አይደለ? ያንን እያልኩ ሁሉ ሰው እንዲህ ነው እያልኩ አይደለም። ነገር ግን በቃ እኔ አንድ ነገር ቤት ውስጥ በዚህ ሰዓት ያላችሁ እናቶች፣ ይህን የምትሰሙ እናቶች ለእናንተ መናገር የምፈልገው ነገር ምንድን ነው? ቢ ታንክፉ። እግዚአብሔር በእጃችሁ እየሰጣችሁ እነዚህ ህፃናት በጣም እድለኞች ናቸው። ብዙዎች እኮ በዚህ ሰዓት ስራ እየሰሩ ወይኔ አይውሽ ልጄን ቤት ባሳድግ። ወደው አይደለም ማሳደግ፣ ልጆቹን ቤት ፈልገው ከአቅማቸው በላይ ሆኖባቸው የሚሰሩ እናቶች አሉ። ልባቸው እኮ ቤት ነው፣ ግን ወጥተው መስራት እናንተ ደግሞ እቤት እንድትሰሩ እድሉ ከተሰጣችሁ ልጆቻችሁን በፍቅር አሳድጉ። እሱ ብቻ አይደለም፣ ባሎቻችን ወጥተው ሰርተው ከመጡ ሌትስ አፕሪሼት ሲ ባሌ ባይሰራ እኔ ልጆችን በሰላም አሳደግ አልችልም። አያችሁ? ስለዚህ የተሰጠንን ነገር ቫሊዩ ውስጥ የተሰጠንን ነገር ሌትስ አፕሪሼት ዋድ ዊ ሃቭ። እጃችን ላይ ላለው ነገር ስናመሰግን እግዚአብሔር በረከት ይጨምርልናል። ነገር ግን ልጄን እዚህ እያሳደጉ አሁን እየቆነጥጥኳል እየሰ ክፉ ቃል አሁን ቅድም እህታችን ያለች ክፉ ቃል እንደው አንቺ ሳትደጊ እንዳንተ አንተስ እንደዚህ ሁን እያለ ልጆቻችንን ካሳደግ ናቸው ቬሪ ቬሪ ዳንጀረስ። ልጆቻችን በረከቶቻችን ናቸው። ልጅን የሚሰጥ እግዚአብሔር ነው። ሳይንቲስቱ ይኸው እያየን ነው። ዓለም ሁሉን ነገር ልትሰጠን ትችላለች። ሁሉን ምን የሌለ ነገር አለ? ህንፃው፣ ልብሱ፣ የምትሉት መኪናው፣ በቃ ቤቱ፣ ሀብት ንብረቱ። ልጅን ግን ያለ እግዚአብሔር ማንም በምድር ህይወትን መስጠት እስትንፋስን መስጠት የሚችለው እግዚአብሔር ብቻ። የተሰጠንን ነገር አደራ የተሰጠንን ነገር በስርዓት ማሳደግ አለብን። እና ቤት ያላችሁ ሰዎች ፕሊዝ ቢ ሃፒ። ቀላል አይደለም፣ ግን የሚቀለው በምንድን ነው? በማመስገን። እኔ ስላልከበደኝ አይደለም፣ እንቅልፌን አጥቻለሁ፣ ምግብ አልበላም ነበር ሲያመኝ ራሱ ልነግራችሁ አልችልም። ብዙ ቻሌንጆች አሉ። እህታችን ስለ ቻሌንጁ ነግራናለች አይደል? ዛት ቱ። ግን ከቻሌንጁ ይልቅ በረከታችሁን እንድታስቡ በዚህ በማለዳ እናት ለእናት የሚለው ፕሮግራም ስለሆነ ዛሬ ዘን የመጣ ነው። እንግዲህ እኔም እንደ እናት ይህንን አድቫይስ አደርጋችኋለሁ እና ኮሜንታችሁንም እያነበብኩ ነበረ እና አንድ እናት እዚህ ጋር ጥሩ ጥያቄ ጠይቃለች። የእሷን ብንመልስላት በጣም ደስ ይለኛል። ይታይሻል አይደለ ሳራ?
የለዚህ ጥያቄ መልስ ይመስካለሽ? እናንተ እንደገለጻችሁት የኛ ሰዎች ብዙዎች ቤተሰቦች የቋንቋ ችግር ያለባቸው ሄደው ለአስተማሪዎቻቸው የሚያስረዱት ማስረዳት ለማይችሉ ምክር አላችሁ ወይ ብላናለች። አንዶን ደማችን ደግሞ እዚህ ጋር መልስ ሰጥቷታል። ግን ያንቺ እሺ ለትክክል ነው። አክቹአሊ እናት ለእናት ዋና አላማው ብዙ ሪሶርስ ለሌላቸው እናቶች በቋንቋም ወር ደግሞ በጣም እዚህ ካልቸሩ አንድ ላይ ለማስታረቅ የሚቸገሩ ብዙ ባለ መኖር እዚህ ሀገር ልጆች ሕፃናት ይዘው የመጡ ወይም እዚህ ሞልደው ለሆኑ ላይክ እነሱን ከሚመስል እናት እዚህ ሀገር ማለት ነው ከኢትዮጵያ መታበሻ የሆነች አሳድጋ ማድረግ ይቻላል። አስታርቁ ልጆቻችንን ቫሊዋቸውን ሳይተው ራሳቸውን የሚወዱ ልጆች ማለት በራሳቸው የሚተማመኑ ልጆች አድርገን ማሳደግ ይቻላል ብሎ በአማርኛ የቀረበበት ምክንያት ዋናው አላማው እንደዚህ አይነት ለጥያቄው አይነት መልስ እንዲሆን ነው። ይቻላል እርግጥ ነው ቋንቋ ሊከብድ ይችላል። ግን አሜሪካን ሀገር የብዙ ሀገር ከውጭ ሀገር እየመጡ የሚኖሩባት ሀገር ነች እና ቋንቋ አለመቻል ለነሱ አዲስ አይመስለኝም ለፈንጆቹ ለአሜሪካኖች። ምክንያቱም የኢሚግራንት ሀገር ነው ቋንቋ ሳይችል እየመጣ ልጁን እያሳደገ ቋንቋ ሳይችል ብዙ ሰክሰስፉል ሆኑ ልጆች አሉና ሲሄዱ ራሱ አስተማሪዎቹ የሚተባበሩ ነው የሚመስለኝ ይተባበራሉ ብዬ አስባለሁ። አሁን ለምሳሌ ሆስፒታል በሚሰራበት ሰዓት ላንጉጅ አለ ፕሮቫይድ የሚደረግ ማስተርጎም የሚቻል ትምህርት ቤት ውስጥም ሪሶርስ እንዳለ ይስማኛል ቢጠይቁ እንደዛ አይነት አለ በጣም ከተቸገሩ እንደዛ አይነት። አንዳንድ ደግሞ ይሄ ኮምፕሊትሊ ምንም ቋንቋ ለማይችል ሰው ሊሆን ይችላል። አንዳንዴ ደግሞ እንፈራለን ስንመጣ እንግሊዘኛ ጥሩ አይደለም ወይ ብሩክ እንግሊሽ ነው ብለን በእኛ ማህበረሰብ ደግሞ በዛ ይሾፋል ቋንቋ በማይችለው which is ትክክል ያልሆነ ነገር እዚህ ግን አያሾፉም በደንብ ነው የሚያዳምጡት። በተሰባበረ እንግሊዘኛ በሚንችለው መግባባት እንችላለን። ማፈራ ያስፈልግም ፈረንጆች ጋር በሚከድበት ሰዓት ፈረንጆች ወር አሜሪካኖች ለማለት ነው ሌላ ወይም በአውሮፓ እዚህ በማቀውና ተሄዶ በሚወራበት ጊዜ ከአሜሪካኖች ቋንቋችንን በማንችለው ማፈራ ያስፈልግም በሚንችለው መግባባት እንችላለን። እዛ ደግሞ አኮሞዴት ማድረግ የሚችል በሌላ ቋንቋ ትርጉም ማለው ወይ ብሎ ቀደም ብሎ ጠይቆ የሚቻል መንገድ አለው ብዬ አምናለሁ። ስለዚህ የሚያስፈልግ ካስፈለገን አስተማሪዎች ማነጋገር በላንጉጅ ብቻ በማፈር ብቻ ትተን ልጆቻችንን ዝም ብለን መተው አያስፈልግም። ያተገኘውን ሪሶርስ አድርገን መነጋገር ከአስተማሪዎች ጋር ከተቸገርንም ማሳለፍ ወደ ፕሪንሲፓል ወደ ዳይሬክተሩ ማድረግ አለብን የተገኘው ሚንስ ጠብቀን ለልጆቻችን ስንል። ኤግዛክትሊ በጣም ትክክል ነሽ። ይሄው አንተ ነህ ከበደ ይላል ካንቺ መልስ ጋር አንድ አይነት ተስማሚ የሆነ መልስ ነው ሱም የሚመለሰው። በጣም ትክክል ነው። ትምህርት ቤቶች ሪሶርስ ላላቸው ትምህርት ቤቶችን ኮንታክት ማድረግ የመጀመሪያ ስራው እንደዛ ነው መሆን ያለበት። ትምህርት ቤቶችን ኮንታክት ማድረግ በጣም የሚገርመው ነገር አብዛኛውን በአሁኑ ሰዓት ኢትዮጵያኖች በብዙ ቦታ ላይ እየተገኘን በብዙ ስቴቶች ውስጥ ያለን ስለሆነ አብዛኛው ትምህርት ቤት በአማርኛ ራሱ እንደ ትርጉም የሚሰጡ እንደዛ አይነት ትምህርት ቤቶች አሉና አማርኛ አስተርጓሚዎች አሉ። ሌላ ደግሞ በጣም እኔ ይሄ የኮሚኒቲ ስራ ነው ብዬ አስባለሁ። አያችሁ እኛ ኮሚኒቲያችን በጣም እያደገ ኮሚኒቲያችን በጣም እየሰፋ ሲሄድ እንደዚህ አይነት ነገሮችን ወደ ሶሉሽን እንሄዳለን። ይሄ እንግዲህ ምንድነው የሚያሳየኝ አሁን የዚህ ጀህታችን ጥያቄ የኮሚኒቲ ክፍተት ነው የሚያሳየኝ። ለምሳሌ እንበልና እነዚህ ኤዥያኖችን ብንወስድ ኤዥያኖቹ ቀልድ አያውቁም። ኦኬ ምንም ቀልድ አያውቁም። አሁን እነሱ እያንዳንዷን ገብታችሁ ብታዩ ኮሪያኛ ይልና የሆነ በኮሪያኛ ትራንስሌት ተደርጎ ታገኛላችሁ። አይደለም የልጆችን ትምህርት ቤት ነገር ቀርቶ እያንዳንዱ ነገር ውስጥ ቋንቋ እየተተረጎመ። ምክንያቱም ቋንቋ መግባቢያ ስለሆነ ያንን ቋንቋ ሲያውቁ እነዚህ ሰዎች ወደ መፍትሄ ስለሚሄዱ ችግራቸው ሶልቭ ስለሚደረግላቸው ቋንቋ በጣም ትልቅ ነገር ስለሆነ ማለት ነው። ስለዚህ እዚህ ላይ አሁን የማየው ነገር ምንድን ነው እኛ አስ ኢትዮጵያ በየሙያችን አሁን ለምሳሌ በጣም ብዙ ፕሮፌሰሮች አላችሁ፣ በጣም ብዙ የተማራችሁ ሰዎች አላችሁ። እንደዚህ አይነት ክፍተቶችን መሙላት የምትችሉት እናንተ ናችሁ በሙያችሁ በመጠቀም።
የተለያዩ የትምህርት ቤት ነገሮችን ትራንስሌት በማድረግ የትምህርት ቤት ብቻ አይደለም፣ በጣም ብዙ አሉ። የባንኪንግ ሲስተም ሊሆን ይችላል። ከተለያየ ነገር ጋር ትርጉም በመተርጎም ያንን ብታስቀምጡ ብዙ ሰዎች ወደ አሜሪካን ኦልሞስት በቃ ሁሉም ቦታ ስላለን በቋንቋችን ተተርጉሞልን በአማርኛ ተተርጉሞልን ስናይ ለኛ ይቀለናል። ስለዚህ ያ በጣም ሊሰራበት የሚገባ ኤሪያ እንደሆነ ያለው። ሌላ ደግሞ በዚህ ላይ ክፍተት የማየው ምን አይነት ክፍተት ብትሉ፣ ቤተ ክርስቲያኖችን በዚህ አጋጣሚ መናገር እፈልጋለሁ፣ መስጊዶችን መናገር እፈልጋለሁ። ኢትስ አ ኮሚኒቲ። አያችሁ፣ የኛ ነገር በጣም ሰፊ ነው፣ ጉድለታችን በጣም ሰፊ ነው። በልጆቻችን፣ በትዳራችን፣ በትምህርታችን፣ በስራችን፣ በቤታችን፣ በጤናችን፣ በብዙ ነገር ውስጥ በጣም ሰፊ የሆነ ነገር አለ። ያንን መሙላት የምንችለው ደግሞ የሆነ ሰው ከቦታ የሆነ ቦታ መጥቶ አይደለም ይሞላል፣ እኛ ነን። የሆነ ሰው እውቀቱ አለው፣ የሆነ ሰው የለውም። ስለዚህ ያን ያለንን ነገር እዚህ ጋር ስናመጣ ያ ሰው እየሞላ ማለት ነው። አያችሁ፣ በዛ አይነት ፖዘቲቭ ቲንኪንግ ለኮሚኒቲያችን መስራት ያለብን። ለምሳሌ ቤተክርስቲያኖችን ስል ቤተክርስቲያን የሚሄደው ለምንድን ነው? መንፈሳዊ ምግብ ለማግኘት ነው ቤተክርስቲያን የሚሄደው። ግን በጣም የሚደንቀኝ ነገር ይሄንን ስናገር በኦርቶዶክስ ያላችሁ ቄሶችንም ፕሮቴስታንቶችንም በካቶሊክም በክርስትና እምነት ያላችሁትን ነው የምናገረው፣ እንዲሁም በሙስሊም እምነት ያላችሁ ኡስታዞችን ማለት ነው። ለእናንተ ይህን መልእክት የምናገረው ቤተክርስቲያን፣ ለምሳሌ ቁርአን ስለማላቅ የቤተክርስቲያንን ነገር መናገር እችላለሁ። ቤተክርስቲያን ለምሳሌ የእግዚአብሔር ቃል ምንድን ነው የሚያስተባል? ጌታ ኢየሱስ ክርስቶስ እንደ ምሳሌ አድርጎ ሲናገር ራሱ ዛሬ ምንድን ነው የምናየው? ጌታ ኢየሱስ ክርስቶስ ቃሉን ለተከታዮቹ ለደቀ መዛሙርቱ ሲያስተምር እናያለን። ግን አስተምሮ ሂዱ አይደለም የሚላቸው፣ ምግብ መገባቸው የሚል አናይም እንዴ? እናነባለን። ዳቦ ይሰጣቸዋል፣ አሳ ይሰጣቸዋል፣ ይመግባቸዋል። ምን ማለት ነው? እኛም በቤተክርስቲያን የምንሄድ ሰዎች ቄሶችም ሆናችሁ ፓስተሮችም እንደዚህ በክርስትና ያላችሁ እናንተ ነው የምለው ማለት ነው፣ መንፈሳዊ ነገር ብቻ ሳይሆን እንደዚህ አይነት ትንንሽ የሚመስሉ ግን ብዙ ዳሜጅ የሚያመጡ ኮሚኒቲው ላይ ስላሉ እሱንም መሙላት መቻል አለባችሁ ብዬ አምናለሁ። ያንን ቤተክርስቲያን ባለ ሰው ኦርጋናይዝ በማድረግ የአንደኛው እውቀት ለሌሎቹ እዛው ማካፈል ትችላላችሁ። አያችሁ፣ ያንን ነገር ፕሮቴክት አደረጋችሁ ማለት ነው ኮሚኒቲያችሁ። ሴም ቲንግ የሙስሊምም ከመጣችሁ የመስጊዱን የቁርአኑን ብቻ ሳይሆን ሶሻል ላይፋችን ላይ የሚያመጣውን ነገር መነጋገር። በዛ መካከል ምን ይሆናል? እርስ በርሳችን እንተማመናለን፣ እርስ በርሳችን እንያያዛለን፣ እንደጋገፋለን፣ አብረን እናድጋለን፣ ውበት ይኖረናል፣ ፍቅር ይኖረናል፣ መረዳዳት። ያ ነው ትርጉም ያለው። አሁን እኔ በህይወት እያለሁ እንደዚህ አይነት ነገሮች ብታደርጉልኝ እኔ እያበብኩ እሄዳለሁ። ከሞትኩ በኋላ ግን ቤርሳቤል የምትባል ልጅ ነበረች፣ አቤት እሷ ጥሩ ልጅ ናት፣ ምን ያደርግልኛል ብትሉም ባትሉም ለእኔ አይጠቅመኝም። ለምን? የለሁማ። በህይወት እያለን ግን ብዙ ነገሮች መስራት እንችላለን። በተለይ እውቀት ያላችሁ እጅግ በጣም ብዙ ኢትዮጵያውያን አላችሁ። ኢትዮጵያ ሀብታም ነች። እኛ ስለ ሳር ቅጠል ምናምን እናወራለን። ኖ ዛፓት አወር ብሬን ትልቅ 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 ነገር ውስጧ የሞላ አገር ናት። ያን ደግሞ ይዘነው መቀመጥ አንችልም። ብርሃን መሆን መቻል አለብን፣ መውጣት አለብን። እና በክርስትና እምነት ያላችሁ ሰዎች ልክ የእግዚአብሔርን ቃል እንደምታስተምሩ ሁሉ ዝቅ በሉና የህዝባችሁን ችግር ብትፈቱ ደስ ይለኛል። እንዲሁም በእስልምና እምነት ያላችሁ ሰዎች እና ይሄ አሁን ይቺ ልጅ ያነሳችሁ ይቺ እህታችን የጠየቀችው ጥያቄ የሁላችንም ጥያቄ ስለሆነ ማለት ነው። በእንደዚህ አይነት መልኩ በጣም በጣም በቃ እኛ እኮ ውብ ነን እኮ በጣም ብዙ ነገሮች እኮ አሉን እና በዛ እየታነጽን እንድንሄድም በዚሁ አጋጣሚ መናገር እፈልጋለሁ። ሳራዬ በጣም እግዚአብሔር ይባርክሽ። እውነት ለመናገር ስለ እናት ሲወራ እኔ በቃ ልቤ ሁሉ ሀሴት ታደርጋለች። እኔም እንዳንቺ ያ እና በጣም ደስ ይላል፣ በጣም ደስ ይላል ስለ እናቶች ማውራት እና አንቺንም እንግዲህ በጣም ነው የምናመሰግንሽ። እስኪ አሁን ደግሞ ቀረ የምትይው እስኪ ይሄንን ፓርት ደግሞ ዲስከስ ማድረግ አለብኝ የምትይው ወይ የሆነ የምትይው ነገር ካለ ለአንቺ ጊዜ ወስድሽ እና ከዛ እንጨርሳለን ማለት ነው። አሁን ስትናገሪ በጣም ውብ ነን ያልሽው በጣም ነው ደስ የሚለው። በጣም እኛ ጋር እኛ ኢትዮጵያኖች ጋር አበሾች ጋር አጠቃላይ ያለ ነገር በጣም ውብ ነው፣ ትልቅ ነው። ባህላችን ያለን ቫሊዩ በቃ ሌላው ዓለም ያጣው እኛ ጋር አለ በጣም እና እሱ ላይ እኛ መንቃትና አውቀን መገንዘብ እውቀት መጨመር ብቻ ነው።
እዛ ላይ ጥሩ ጥሩ ነገር የኛ ባህል ላይ የኛ ቫልዩ ይዘነው የመጣ ነው ላይ በተለይ እዚህ ሀገር እሱ ቫልዩ ሳንለቅ ልጆቻችንን ከዚህ ዓለም ከዩሮፕ ከምዕራባዊው ዓለም ጋር አስታርቀን ቫልዩን ሳይለቁ ልጆቻችንን ማሳደግ ይቻላል። ልጆች ማሳደግ ይቻላል። በውጭ ዓለም ያላችሁ ወላጆች፣ እናቶች ይህንን ነው የምለው። አስታርቀን ማሳደግ እንችላለን። ልጆቻችንን ብቁም ነገር ማብቃት እንችላለን። ራሳቸውን የሚወዱ የሚያከብሩ በስነስርዓት የታነጹ ቤተሰባቸውን የሚወዱ ለራሳቸው የሚሆኑ ከዛ ደግሞ አልፎ ተርፈው ለማህበረሰቡ የሚሰጡ ልጆች በራሳቸው የሚተማመኑ ልጆች ማውጣት ይቻላል። ምክንያቱም በጣም በጣም ውብ የሆነ እንዳልሹ ቫልዩ አለ፣ ባህል አለን። እሱን ከዚህ ጋር ማስታረቅ ነው። ከዛ በቃ የሚቀጥለው ጀነሬሽን መጪው ትውልድ እዚህ የተወለዱ ልጆች ለራሳቸው አልፈው ለአሜሪካ ተርፈው ለኢትዮጵያ የሚተርፉ ለራሳቸው የሚሆኑ ልጆች ማድረግ እንችላለን። ግን በተገነዘበ ባወቀ በነቃ በሆነ እውቀት ግን ማሳደግ አለብን። በዘልማድ ባደግንበት በኛ አይሰራ። እዚያ ጋር የተለየ ነው ባህሉ፣ አስተዳደጉ የተለየ ነው። ከልጆቻችን ጋር ጥሩ ኮሚኒኬሽን መፍጠር አለብን። እኛ ላይ ትረስት እንዲኖራቸው የምንላቸውን ነገር የሚሰሙ ልጆች እንዲሆኑ ከልጅነት ጀምሮ ሪስፔክት ባደረገ መንገድ ከነሱ ጋር መገናኘት፣ መነጋገር፣ እሰማችኋለሁ ብለን ማሳየት አለብን። ስንሰማቸው ወላጅ ይሰማኛል ካሉ ሌላ ቦታ አይሄዱ፣ እኛው ጋር ነው የሚመጡት። እኛው እንመራቸዋለን በሚጠቅማቸው መንገድ። ሌላ ነገር ደግሞ ማለት የምፈልገው ከፍርሃት የተነሳ ልጆቻችንን አናሳድግ። ያየሁት አጣዋለሁ፣ ልጄ ላጣው ነው፣ እዚህ ሀገር በቃ ሊበላሽ ነው ሄደ የሚለው ነገር ብዙ ወደ ኔጌቲቭ ነው የሚወስደን። ልጆቻችንን ይዞ መያዝ ነው የሚተወን። ግን ለልጁ ምንድን ነው የሚጠቅመው? የሚያዋጣው ነገር ምንድን ነው? ለዚህ ልጅ እዚህ ሀገርም ሲያድግ ወደፊትም ሲል ምንድን ነው የሚጠቅመው እያለን የሚጠቅመው ነገራቸውን እያሰብን እያነበብን እየተከታተልን ማናቀውን ከሰው እየጠየቅን ስናደርግ የሚጠቅማቸውን ነገር ብቻ ስናደርግ ውጤታማ እንሆናለን። ይቻላል ልጆችን በስነስርዓቱ ማሳደግ። ይሄ ነው መልእክቴ። በጣም ደስ ይላል። በጣም ትክክል ነሽ። እግዚአብሔር ይባርክሽ። እንዳንቺ አይነቶችን ሺ ያርግልን። እንዳንቺ አይነት ዩቲዩበሮችን ሺ ያርግልን። ሺ ያርግልን። በጣም ነው የማመሰግነው። በየጊዜው እየወጣሽ የምትሰጩ ኢንፎርሜሽን በጣም በጣም ትልቅ ነው። ለሰው ልጅ መረጃ መስጠት ነው መርዳት ማለት። ብር ብትሰጩ ያልቃል። ሌላ ነገር መረጃ መስጠት ግን ራስን ማስቻል ነው፣ ከችግር ማስወጣት ነው። ምክንያቱም ብዙ ጊዜ ወደ ውጭ ሀገር ስንመጣ ከመረጃ ከማጣት ብዙ የሚጎዱ ሰዎች አሉ፣ እንጎዳለን መረጃ ከማጣት። መረጃ ግን በቃ ኃይል ነው የሚሰጥሽ ነገሮችን ማወቅና በየጊዜው ከቤተሰቦችሽ ላይ እየተውሽ ጊዜ እየወሰድሽ እየወጣሽ ለምትሰጪው በጣም ነው የማመሰግንሽ። እኔም ከአንቺ በጣም ተጠቅሜያለሁ። በጣም በናፍቆት ነው የመጣው የማይሽ አጭር ግን በጣም ቁም ነገር የሆነች እና ቀጥይበት። እኔ ማበረታታሻለሁ። እንዳንቺ ያሉትም ያብዛልን። ቴንክ ዩ ሶ ማች። እግዚአብሔር ይባርክሽ። በጣም ቴንክ ዩ። እንግዲህ ተመልካቾቻችን የዛሬው ፕሮግራም ደግሞ ይሄንን ይመስላል። ሳሪዬ ጋር በጣም ብዙ ተነጋግረናል። ያው ሁላችሁም በዚህ ውስጥ ብዙ የሚነካችሁ ነገር እንደተናገርን አስባለሁ። ብዙ እንደተጠቀማችሁበትም እጅግ በጣም አስባለሁኝ። ይህ ነው እኔ እንግዲህ እየመጣው የምናገረው ነገር እየመጣው የማቀርበው ነገር ለኮሚኒቲያችን የሚጠቅም እኛን የሚያሳድግን እኛን ወደ ተሻለ ነገር ሊቀየረን የሚችል ነገር ነው ብዬ የማምነውን ኮሚኒቲውን የሚደግፍ ነገር ነው ጊዜ ይዤ የሚመጣው። በዚህ አቅጣጫ ሰፖርት ልታደረጉኝ የምትፈልጉ እንደገና እየመጣችሁ ደግሞ ልክ ሳሪዬ አሁን መታ ዲስከስ እንዳደረግ ነው ከኔ ጋር ዲስከስ ማድረግ የምትፈልጉ ሰዎች ቴክስት ልታደረጉልኝ ትችላላችሁ። ኮንታክት ካደረጋችሁኝ ርዕሶቹን ሰምቼ በጣም ትልቅ ነገር ለህዝባችን ይጠቅማል ብዬ የማስበው ከሆነ እናንተ ለማቅረብ በጣም ደስተኛ ነኝ። እና ሁላችንም ማድረግ የምንችለው ነገር አለ። ምንድን ነው?
የለኝም የሚባል ነገር የለም። እመኑ ሁላችንም የምንሰጠው ነገር አለ። ሁሉ የሌለው ሰው የለም። ሁሉም ሰው አለው። ግን እንዴት እንሰጣለን የሚለውን ነገር ማወቅ ነው ያለብንና እኔ ይሄንን አጋጣሚዎች እንግዲህ ለእናንተ ለሁላችሁ ነው በሬ ክፍት ነው ያላችሁ ይዛችሁ ብቅ በሉ። ዩቲዩበሮች ደግሞ የሆናችሁ ራሱ አሁን ሳሪ ያገኘዋት በዩቲዩብ ነው ኮንታክት ያደረገችኝ ከዩቲዩብ እሷም ከምሰራው ነገር አይታ ነው እና የእሷንም ገብቼ ስላየሁት ነው ለእናንተ ይዤ የመጣሁት እና ዩቲዩብ ከአሁን በኋላ ደግሞ እንድትሰሩ አዲስም ለሆናችሁ ሰዎች ኢንከሬጅ አደርጋችኋለሁ። ብዙ ሙያ ያላችሁ ሰዎች አላችሁ፣ እባካችሁ ግቡ። አይ ነው አንዳንዴ የሚሰድበን ሰው ያጋጥመናል፣ አንዳንዴ ኮምፕሌን የሚያደርግ ሰው ያጋጥመናል። ብዙ አይነት ሰዎች ስላለን ብዙ ነገር እንሰማለን። ግን የኛ ዓላማ ምንድን ነው? የኛ ዓላማ አንድ ሰው ለመቀየር ከሆነ ጀስት ዱ ኢት። ችግሩ ምንድን ነው? እኛ ስንነሳ ማአት ሰው እናገኛለን ብለን እንነሳለን። ኖ ኖ ኖ ኖ፣ የምንም ነገር መነሻ አንድ ነው። እኔ የዛሬ 2 ዓመት ሲጀምር ከአንድ ብዬ ነው የጀመርኩት። የመጀመሪያ አንድ ታይ 2-3 እያለ ዛሬ ይሄው እናንተን አፈራው ማለት ነው። ስለዚህ የጊዜ ጉዳይ ነው እንጂ መልካም ነገር ይዛችሁ ከመጣችሁ ታድጋላችሁ፣ እናድጋለን፣ እኛንም ታሳድጉናላችሁና ብዙ እውቀት ያላችሁ ሰዎች ፕሊዝ ኑ ኑ ኑ፣ እንሰባሰብ፣ እንብዛ፣ እንደግ፣ ኮሚኒቲያችንን እንቀይርና እናንተ በጣም ኢንከሬጅ አደርጋችኋለሁ። ዩቲዩብ እንድትሰሩ በፌስቡክ ላይቭ ላይ የመጣችሁ እንድትናገሩ በጣም ኢንከሬጅ አደርጋችኋለሁኝ። በጣም ወዳችኋለሁኝ፣ በጣም አከብራችኋለሁኝ። እንግዲህ ማክሰኞ ደግሞ እግዚአብሔር ቢፈቅድና በህይወት ብንኖር ደግሞ በሌላ ፕሮግራም ይጠቅማል ብዬ የማስበውን የማገኘውን ኢንፎርሜሽን ይዤላችሁ እመጣለሁ። ሳሪ ተባረኪልኝ፣ ጌታ ኢየሱስ ይባርክሽ፣ መልካም ቀን ይሁንልሽ። ቴንክ ዩ ጋይስ፣ ደህና ዋሉ።